የብዙዎች ችግር ስለሆነ ነው ግሬ ከኋላ ተረከዜ ላይ ነቃብኝ፣ ምን ላድርገው፣ በምንድን ነው የሚለቀው እያሉ ሲጠይቁ ስለማይ ምናልባት ይሄ ቪዲዮ ይጠቅማቸዋል ብዬ ስላሰብኩ ነው ይዤ የመጣሁት። እና ለምትወዳቸው ሰዎች ሸር ማድረጋችሁን አትርሱ። ልስልስ ያለ እግር ማግኘት ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንዲሁም ይህን ቪዲዮ ስትጀምሩ በላይክ ጀምሩ፣ ሸር ማድረጋችሁን አትርሱ። ዛሬ በጣም ለእናንተ ይጠቅማችኋል ብዬ ያሰብኩትን ለእኔ የጠቀመኝን ለእናንተ ላካፍላችሁ ነው እና ይዤ የመጣሁት እንደምትወዱት ተስፋ አደርጋለሁኝ። ይህም ቪዲዮ እስከ መጨረሻው መከታተላችሁን አትርሱ ማለት ነው። ለድምፄ ጥራት በጣም ይቅርታ ጠይቃለሁኝ። ጉንፋን ይዞኛል፣ በትልቁ ነው የያዘ ጉንፋን ይዞኛል ማለት ነው። በትልቁ እዚህ ጋር ራሱ ልቤን ምናምን እያመመኝ ነው። ጉሮሮዬም ሁሉ ይዞኛል። አየሩ ሲቀየር መሰለኝ ብቻ ከባድ ነው። ሁለት ቀን ሆኖኛል ጉንፋኑ ከያዘኝና፣ እስኪ ለሽርሽ በሉ ሁላችሁ እንደው አድርጉልኝ። ደግሞ ለጉንፋን ብላችሁ እንዳትንቁት፣ በጣም ነው የሚያመው የምር። እኔ ልቤን ነው ፍን የሚያደርገኝ ጉንፋን ሲያመኝና ድምፅን ሁሉ ይዞታል። ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ እንግዲህ እዚህ ጋር እንደምታዩት የእግር ክሬም ነው ይችላችሁ የመጣሁት እና ለእኔ ስለጠቀመኝ ነው ለእናንተም ለማሳየት የመጣሁት እና በመልካምነት ለራስ ነው። ተረገዛችን አካባቢ ላይ ለሚነቃ እንደዚህ አንዳንድ ጊዜ ወይ ባዶ እግራችንን ስንሄድ እንደዚህ ካልስ ባም ሳንለብስ ስንቀ ተረገዛችን አካባቢ ላይ የመንቃት ባህሪ ያመጣን እግራችን ይበላሻል ማለት ነው እና ለሱ በጣም አሪፍ በሶስት ቀን ብቻ ማለት ነው፣ ሶስት ቀን በመጠቀም ያንን ነገር የሚያስወግድ ክሬም ነው ይሄ። በጣም እና በጣም የወደድኩት ክሬም ነው ማለት ነው። ይሄ ክሬም ሁላችንም ጋር ሊኖር የሚገባ ክሬም ነው ማለት ነው። ምክንያቱም ሁላችንም አየው በስራ የምንገኘው አንዳንድ ጊዜ ካልስላ አንለብስም፣ ዝም ብለን ነው የምንሄደው። እንደዚህ አንዳንድ ጊዜ ዝም ብለን ሸበጥ ብቻ አድርገን ቤት ለቤት ስንሄድ እንደዚህ እግራችን ይበላሻል ብዙዎቻችን ማለት ነው። እና ይሄ ክሬም እዚህ ጋር ይታያችኋል አይደለም? እና ማለት ነው ብዙ ተፈጥሯዊንም ብዙ ነገር ሞክሬያለሁ። አንዳንድ ጊዜ ዘይቱንም እየተቀባችሁ በሎሚ እያደረጋችሁ ካልስ እየለበሳችሁ ተኙ ምናምን ይባላል። በዛን ሰዓት ይለቀን ላሉ ግን ውሸት ነው። እኔ ብዙ እንደዚህ እግሬ ተረገዜ ላይ የሆነ ንቅት ያን ቆዳችን የመላጥ ባህሪ ያመጣና እንደዛ ድርቅ ነው የሚለው እና እንደዛ ሲሆንብኝ አንዳንድ ጊዜ በባዝሊንም አደርጋለሁ። አንዳንድ ደግሞ ዘይዘይቱን እና ሌሙን አድርጌ ተቀብቼ ተኛለሁኝ ካልሲ ለብሽ ማለት ነው። እንደዛ ሲሆን ደግሞ የኔ እግሬ በጣም ሙቀት ይፈጥራል እግሬ ማለት ነው እና አልቻልኩትም፣ ሊለቅም አይችልም ማለት ነው እና ይህንን እኔ ወላሂ በጣም ነው የተጠቀምኩበት። ያኔ ተቀብታችሁ እስከ ሶስት ቀን ድረስ ነው ስትተኙ ነው የምትቀቡት። ኖርማል ነው፣ ምንም አያቃጥልም፣ ምንም አያደርግም፣ ምንም ነገር የለውም። ትቀቡታላችሁ፣ ካልሳችሁን ትለብሳላችሁ፣ ትተኛላችሁ ማለት ነው። ልክ በሶስት ቀን ጠፍቶ ነው የምታገኙት። እንደዚህ በማንሻ ራሱ አሁን አለ የእግር እንደዚህ መፎከቻ የሚመስል ማለት ነው። በሱ ራሱ እንደዚህ ልፎክት አትሉ፣ ምንም ልበል አትሉም። በራሱ ጊዜ ነው ሂዶ የምታገኙት ለቋችሁና እግራችሁ ልስልስ ብሎ የምታገኙት በራሱ ጊዜ። ይህን ክሬም ሶስት ቀን ብቻ በመጠቀም ልስልስ ያለ እግር ማግኘት ትችላላችሁ ማለት ነው። እኔ በጣም ስለጠቀመኝ ነው ያው አንድ ጨርሻለሁ። ያሁን አልቋን የለውም ማለት ነው። አንድ ጨርሻለሁኝ፣ ሁለተኛ ነው አሁን የጀመርኩት። ያው ትንሽ ናት ግን እንደ ትንሽነቷም ሆና ብሩም ራሱ ያን ያህል ከባድ አይደለም። አምስት ሪያል ነው። በማንኛውም ሰይደልያና በማንኛውም ሱፐር ማርኬት ውስጥ ታገኙታላችሁ ማለት ነው። ከሰይደልያ ብትገዙት የተመረጠ ነው። ምክንያቱም
ቀኑ ያለፈበት ሊሆን ይችላል ሱፐር ማርኬት ላይ የሚሸጠው እና ክሬሙ ይታያችኋል። ክሬሙ ይሄ ነው ማለት ነው። የግዕዝ ስዕል አለው። ሁላችሁም ግዙና ተጠቀሙት። በጣም ቆንጆ ነው። ውስጡ ያው ነጭ ነው። ነጭ ሽታው ራሱ ቆንጆ ነው። የምር በጣም ያምራል። ደግሞ ፊት ለፊት ለምናምን አይደለም። መጀመሪያ ቪዲዮውን እስከ መጨረሻው እዩና ተጠቀሙ። ፊታችሁን እንዳትቀቡ። ለእግር ብቻ ነው። እዚጋ የእግር ስዕል አለው አስለን እግራችን እንደዚህ ተረገዛችን ላይ ለነቃ ይኸው እዚህ ጋር ስዕል አለው። እንደውም በእጇ ይዛ እንትኑን ማለት ነው እዚህ ጋር ይታያችኋል። እና ሴት ልጅ ደግሞ ጽድት ስትል ነው ደስ የሚለው። ግዴታ ባለትዳር ስለሆነች ብቻ አይደለም፣ ለባሏ ብቻ አይደለም መጽዳት ያለባት፣ ለጓደኞቿን በቅርብ ለራሷ ራሱ ንጽህና ደስ ይላል። ለራስ ራሱ ንጽህና ለራስ ይባላል። አሁን አንዳንድ ቦታ እንደዚህ አንዳንድ በተለይ እኛ ሀበሾች ማለት ነው ራሳችንን አናጽደም። አሁን አረብ ቤት ደፋ ቀና ብለን የአረብ ቤት እናጸዳና ልክ ሀበሻ ቤት ስንሄድ ደግሞ ቆሽሾ ምናምን ቤታቸው ቆሽሾ ነው የምናየው። እና ንጽህና ለራስ ነው የሚባል ነገር አለና ሁላችንም ንጽህናችንን እንጠብቅ ማለት ነው። ግዴታ ባለትዳር ስለሆን ብቻ አይደለም ንጽህናችንን መጠበቅ ያለብን፣ በማንኛውም ሰዓት ንጽህናችንን መጠበቅ አለብን፣ ለራሳችን ለነፍሳችን ስንል ማለት ነው። እንደዚህ በተገኘው አጋጣሚ በማይጎዳ መልኩ እኛን ሎሚ ዘይቱን እያልን እንትን ከምንል ከምንደግም ይችን አንድ የቅብት ብለን 5 ደቂቃ የማይፈጅም እሹኝ አይልም ምንም አይልም። ብቻ የነቃበት ፓርት ላይ አዲ ሙሉ እግራችንን ቢሆን እንደዚህ ከውስጥ ቅብት ብለን ፈልሲ ልብስ አድርገን መተኛት እንችላለን ማለት ነው። ከ3 ቀን በኋላ ንጹህና ልስልስ ያለ እግር ነው የምናገኘው። በጣም ነው በራሳችን ራሱ የምንደሰተው። አንዳንዴ ንጹህ መሆን የሆነ በቃ ምንም ነገር ካላለብን በጣም ነው ውስጣችን ደስ የሚለው። እና የነቃ እግር ይዘን አሁን ወይ እንደዚህ ሰው ቤት ብንሄድ ምናምን እንዴት ነው እግሬን ያዩብኛን ብሎ ፍረት የለም። እና ንጽህና ለራስ ነው። አንቺ ቆሻሻ ነሽ ምናምን ብሎ ሰው አይነግረንም። ሰው ከኋላችን ነው የሚያወራው። እና ሰው አፍም ላለመግባት እንዴ ያቺ እኮ እንደዚህ እናት ላለመባል ራሱ ራሳችንን አውቀን እኛ ንጽህናችንን መጠበቅ አለብን። እና አንዳንዴ እንደውም ንጽህና መጠበቅ ከኢማን መሰረቶች አንዱ ነው። እና ግዴታ ንጽህናችንን መጠበቅ አለብን ባገኘነው አጋጣሚ ማለት ነው። ሽታው ራሱ በጣም ነው የሚጥም። እንደዚህ አይነት ነው ማለት ነጭ ነው። እና ሁላችሁም ተጠቀሙት ማለት ነው። እኔ በጣም ነው ለውጥ ያየሁበት፣ በጣም ነው የጠቀመኝ። ደግሞ ከተዋችሁት ይመለሰን። ያ ማለት 3 ቀን ተጠቅማችሁ ዝም ብላችሁ ባዶ እግራችሁን የምትሄዱ ከሆነ አኬድ ይመለሳል። እኔ አንዴ ሀላስ ሂዶልኛል እና በቃ ካሁን በኋላ ተገላግያለሁ ብላችሁ ዝም ብላችሁ ባዶ እግራችሁ መሄድ የለባችሁም። ካልስ ልብስ ማድረግ አለባችሁ። አሁን አንዳንዶች አረቡ አሁን ይለብሳሉ ካልስ፣ ራሳቸውን ይጠብቃሉ። እኛ ግን ላ ጣጣ የለብን ዝም ብለን በሚደው ራሱ ባዶ እግራችን ነው የምንሮጠው። እና ውድ ቤተሰቦቼ ይህንን ክሬም እንዳያመልጣችሁ ግዙት። በማንኛውም ሱፐር ማርኬት እና ሳይደልያ አለ ማለት ነው። 15 ብር ነው። 15 ሪያል 15 ሪያል ማለት ነው። ግዙት ማለት ነው። ብሩም ቀላል ነው ማለት ነው። ግዙና ተጠቀሙት፣ ይጠቅማችኋል፣ አይጎዳችሁም። በሎሚ እየፈገፈግ ወይንም ደግሞ በጨው እያደረግን ለማስለቀቅ ብዙ ሳምንት አንድ ወር ከምንፈጅ ይህንን በ3 ቀን ይህን ተቀብተን ካልሲ ለብሰን ስናደርግ በ3 ቀን ነው የሚለቀው ማለት ነው። እኔ ለውጡን ስላየሁበት ነው ለእናንተ ይዤላችሁ የመጣሁት፣ ይጠቅማን ብዬ ስላሰብኩኝ። ብዙዎች የብዙዎች ችግር ስለሆነ ነው ግሬ ከኋላ ተረገዜ ላይ ነቃብኝ፣ ምን ላድርገው፣ በምንድን ነው የሚለቀው እያሉ ሲጠይቁ ስለማይ ምናልባት ይሄ ቪዲዮ ይጠቅማቸዋን ብዬ ስላሰብኩ ነው ይዤ የመጣሁት። እና ለምትወዳቸው ሰዎች ሸር ማድረጋችሁን አትርሱ። በቀጣይ ቪዲዮ እንገናኛለን። ደህና ሆኑልኝ። እወዳችኋለሁ። ዩቱብ ቻናልን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እጅግ አዝናኝና ወቅታቸውን የጠበቁ ፕሮግራሞችንም ይከታተሉ።
በቲክቶክ ፕሮፋይላችን ይምጡ ወደ ዩቲዩብ ቻናላችን እናመሰግናለን።